በአግራችን ኢትዮጵያ በተለያዩ አካባቢዎች እንደየ ባህላቸው በባዓላት ሆነ በአዘቦት ቀን የሚሰናዱ ባህላዊ ምግቦች አሉ። በደቡብ ኢትዮጵያ ደግሞ መገለጫቸው የትየለሌ ነው። የቡርጂ ብሔረሰብ የባህላዊ ምግቦች የተለያዩ ናቸው። የሚዘጋጁትም ከተለያየ የእህልና የተክል አይነቶች ነው። ቡራቡርጂ ወይም ቦሎቄ በአካባቢው በብዛት የሚመረት ሲሆን ከአካባቢው አልፎ ለማዕከላዊ ገበያ የማቅረብ አቅም ያለው አካባቢ ነው። ዘውታሪ ምግቦች የሚባሉ አሉ። ኩርኩፋ በቋንቋው ቢጤ የምንለው፣ ሩኬ፣ ጎልጋ፣ ፍቄ፣ አርካሌ እነዚህ ከሚዘወተሩ የሚጠቀሱ ናቸው። ከዚህም አንዱን መዘን ለመመልከት እንሞክር። የቡርጂ እናቶች ከቦሎቄ በብሔረሰቡ አጥራር ቡራቡርጂን በመጠቀም የተለያዩ ምግቦችን ያሰናዳሉ። ከነዚህ ምግቦች መካከል ፍቄ፣ አርኮሌ፣ ቦያን መጥቀስ በቂ ነው። በጣም ጣፋጭና ተወዳጅ ምግቦች በመሆናቸው በአካባቢው ተወላጆች ዘንድ ይዘወተራሉ። ከባላ ተንጻር ስንኖስ ለምሳሌ እንግዳ ሲመጣ አብዛኛው ጊዜ የወተት ተዋጽኦ የሆነ ምግብ ነው የሚዘጋጀው። ካለ የቤት እንስሳ ከቤት ካላቸው ከሱ የሚዘጋጅ አለ። ጉርዶ ጠንከር ያለ ወይም ትንሽ ደረቅ ያለ ይሆናል። ቡልቃ የሚሉት አለ፣ ቀጠን የሚል። ከዛ ውጪ በሙቅ ደረጃ የሚዘጋጅ እንደ ደሬሮ የመሳሰሉ አሉ። ናቶች እነዚህን ባህላዊ ምግብ ሲያሰናዱ የተለያዩ ሂደቶችን ያልፋሉ። በሂደቱም የናቶች የሙያ አቅም ይፈተናል። ቡራ ቡርጄ ማለት እንግዲህ የአማርኛው አቻ እንዴት እንደምናገኝ ቡራ ማለት አብላጫ ማለት ነው። ቡርጄ ማለት ያው ብሔረሰቡ ነው። ለብሔረሰቡ የሚበልጥ ወይም የተሻለ የሆነ ከጥራጥሬ የተመረጠ እንደማለት ነው። ሌሎች አሁን አብዛኞቹ እነ ባቄላ፣ እነ አተር፣ እነ ሽምብራ ምናልባት ከሌላ አካባቢ የመጡ ናቸው። ይህ እዙ አካባቢ ከተለያየ የአደንጓሬ ዝርያ ውህደት እየተፈጠረ ወይም የተገኘ ስለሆነ ቡራ ቡርጄ ተብሎ ተሰይሟል። እንግዳ ተቀባይ የሆኑት የቡርጂ እናቶች ጥቁር እንግዶቻችን ናችሁ፣ ፍቄ የተሰኘውን ባህላዊ ምግብ ብትቀምሱልን ሲሉ ምግቡን ማሰናዳት ጀመሩ። እኛም ይህ እጅግ ጣፋጭ የማህበረሰቡ የባህል መገለጫ የሆነውን ምግብ ከባህል መሰናዷችን መካከል አካተን ይዘንላችሁ ቀረብን። ፍቄ ለምግብነት እንዲበቃ በቅድሚያ ቡራቡርጂው ተበጥሮ ተለቅሞ መዘጋጀት የግድ ይላል። ምግብነት አንጻር ስንወስ ለብዙ ነገር ከብዙ ጋር ነው መብላት የሚቻለው። ከዘመናዊ አመጋገብ ጋር አሁን ቡራቡርጄ ከስጋ ጋር ራሱ ብቻውን ይጠቀማሉ። ከቲማቲም ጋር መጠቀም ይቻላል። ከሩዝ ከካሮት ጋር መጠቀም ይቻላል። ማለት ከመኮሮኒ ጋር መጠቀም ይቻላል። እኛ አሁን የተፈለገው ከፍቄ ጋር ነው። ፍቄ የብሔረሰቡ ባህላዊ ምግብ ነው። ፍቄ ሲዘጋጅ ከምንድን ነው የሚዘጋጀው ስንል ቅድም ከዘረዘርኳቸው የእህል አይነቶች ከስንዴ በቀር ሌሎች ይዘጋጅ ስንዴና ጤፍ ሲቀሩ በገብስ ሊሰራ ይችላል። ታሽቶ በማሽላ ሊሰራ ይችላል። ማሽላ የተለያየ ዝርያ አለው። ነጭ አለ፣ ጥቁር አለ፣ ቀይ አለ፣ ቡኒ አለ። ከበቆሎ ሊሰራ ይችላል።
ለፍቄ ባህላዊ ምግብ ሶስት ወሳኝ ነገሮች ማለትም ቦሎቄ የተፈጨ በቆሎ እንዲሁም ጎመን ያስፈልጋል። የበቆሎ ፍቄ ለመስራት ቅድሚያ በቆሎ መኖር አለበት። በቆሎ ይኖራል። የበቆሎን ደሞ ያመረተችው እናት ይኖራለች። እናት ያንን በቆሎ ትወስድና ታበጥራለች። አስፈላጊ የሆኑ ቆሻሻዎች ከውስጡ ካወጣች በኋላ ለመፍጨት ዝግጁ ናት ማለት ነው። ከቺ ከሶዳ ከረሽቺ ሽሌሽለ ቃይ አዲፋ ይማንደረ ካሉ አሾቆዳ ያጋሊ ካሉ ቀጥሎ የተለቀመው ቡራውርጂ ተቀቀሎ እስኪ በስል በቆሎ በባህላዊ መፍጫ የድንጋይ ወፍጮ ይሰናዳል። የቡርጂ እናቶች በዚህ የተካኑ ናቸው። በተለያዩ ዜማዎች ቤተሰቦቻቸውን ያወደሱ ስራቸውን ያከናውናሉ። ያሉባም ሲ ካቢሉ አና ካሉዋ ኩሪ ኮናታ ኮይላ ዴኮቼ ኮታ ኩንሲ ካሉዋ ቴንዱ እንግዲህ መፍጫ የራሱ የሆነ መጅና ወፍጮ አለው። እኛ ሀመንጣ ነው የምንለው፣ በእኛ ሀመንጣ የምንለው። እሱን ደግሞ ከመደገፊያ ጋር ታዘጋጃለች። ከፊት ለፊት የዱቀቱ ማረፊያ ቁርበት አለ። የፍየል ቁርበት ወይም የምዳቃ ቁርበት አረግና እየፈጨች መሀል ላይ ጎመን አለ፣ ቡራቡርጂ አለ። ጎመኑን ትከትፋለች። ተረኛው ጎመንም በእናቶች ተቀንጥሶ ተከትፎ ለባህላዊ ምግብ ዝግጅት በተገቢ ሁኔታ ይዘጋጃል። ቡራቡርጂ ትንሽ በሰል እንደማለት ሲል ጎመኑን ትወዛለች። ጎመኑን ደግሞ እንደገና ትከትፋለች፣ ታስገባለች። አሁን ተመልሳ እሳትም እየቆሰቆሰች ባህላዊ ሀመሬ ምሉት ጫዋታም አለ። የራሷን ቤተሰብ የአባቷን ሙግስና ጀግንነት በእርሻውም በሌላውም እሱን እያወደሰች ትቀጥላለች። ቀደም ተከተል የተሰናዱት አስፈላጊ ግብአቶች ወደ ምግብ ማብሰያው ይጨመራሉ። መፍጨቱን ካጠናቀቀች በኋላ ዱቀቱን ጠረግ ጠረግ አርጋ በገበቴ ወይም እኛ ቆሬ ነው የምንለው በቆሬ ትወዛለች። አሁን ንጹህ ውሃ መፈለግ ነው። ውሃ ትፈልጋለች። ውሃውን ካዘጋጀች በኋላ እጇን ተጣጥባ ማሸት ነው።
ሲታሽ ንቃቄ ይፈልጋል። በጣምም እንትን ካለ ከለሰለሰ በኋላ ምንቸቱ ውስጥ ከገባ ለማውጣት ጊዜ ይፈጃል። ይሞቀሙቃል። ሁለተኛ ሊጓጉል ይችላል። ለዚህ በሚታሽበት ጊዜ ውሃ በብዛት ሳትጨምር በትንሹ ውሃ እየጨመረች እንዲያረገች በትንሹ እየጨመረች እያሸች እንዲህ ስታረግ ፍርክስክስ ማለት አለበት። ከዛ በኋላ ነው በትንሹ ትጨምርና ትከድናለች። አሁንም ትጨምርና ትከድናለች። በአንዴ ከገባ ቀደም ያልኩት አይነት ነገር ሊፈጠር ስለሚችል እስከዛ ድረስ ግን እሳቱ መቀጣጠሉን አይተውም። ለምን? ውሃው ከቀዘቀዘ ይጓጉላል። ስለሚጓጉል ውሃ ምንቸቱ ስር እሳቱ መጥፋት አለበት። የፍቄ ባህላዊ ምግብ በዚህ መልክ ከተሰናዳ በኋላ ለምግብነት መድረሱን እናቶች የሚያውቁበት መንገድ አሏቸው። ማያ እንትና ጎርምሉት በሱ ትሰካካለች። ወጋ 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 ታረጋለች። ያ ወጋ ወጋ በሚታረገው ከታች የታመቀው እንፋሎት ይወጣና የላኛውንም እንዲዳረስ መልሳ ደሞ ትከድናለች። መልሳ ከከደነች በኋላ የተወሰነ ጊዜ ከቆየች እንደገና ያልተወጋ አከባቢ ወጋ ወጋ ታረግና ወስዳ እጃ ላይ እንዲታረጋለች። በስሎ ከሆነ ይጣበቃል፣ ካልበሰለ ይፈረካከታል። ከዛ እንዲስታረግ ሚጣበቅ ከሆነ ትወስድና ትቀምሳለች። ትንሽ ከደን አርጋ ከዛ በኋላ ለማውጣት ስትፈልግ የላኛውን አካል ብቻ እንደማማሰል ተረጋ። እስከታች ካማሰለች ይይዛል፣ እሳት ስላለው ይይዛል። ከያዘ ደግሞ ሽታ አለው። ለቡርጂ ማህበረሰብ ፍቄ ተወዳጅና ዘውትር ሊቀርብ የሚችል ባህላዊ ምግባቸው ነው። ሰፋ ያለ ከለንቀ የሚሉት አለ፣ ልክ እንደ ሳፋ ክሪም አለ። እሱ ላይ ገልበት ታረጋለች። ጎመኑና ቡራቡርጆ ከስር ስለሆነ መደበላለቅ አለበት። እሱን ቅድም ባልኩት በጎርሜ ታደበላልቃለች። ትንሽ ቀዝቀዝ ሲል በእጅ እጇን ታጥባ በእጅ ታረጋለች። አሁን ቅቤ የሚባል ነገር የለም እንጂ በቅቤ በደንብ ይታሽና ከዛ የልጆች ለልጆች የአባወራና የማወራ አንድ ላይ ይሆናል። እርሻ የሚወሰድ ሰው ካለም ለብቻ ይታሰራል። በዚህ መልኩ የዝግጅቱ ይጠናቀቅ። ለጥቁር እንግዶች የተሰናዳው ባህላዊ ምግብ ሂደቱን አልፎ ልንመገበው ነው። በጣም ይጣፍጣል። እጅግ በጣም እናንተም እንድትመገቡት ተጋብዛችኋል። ወደ ሌሎቹ የሀገራችን ክፍል በሌላ ቅኝት እስክንመለስ ሰላሙን ተመኘን።